በር ላይ ተቀምጬ ግን የሚገቡትን ሳይ ወጣቶች ናቸው። ስለዚህ ለወጣቱ መገረዝን ኢንላይፍመንት አርቆ ማሰብንና የተሻለች ኢትዮጵያን በመፍጠር ሁላችንም የራሳችንን ጡብ እንድናስቀምጥ የሚያደርግ ነገር ብናገር ጥሩ ነው የሚል ስሜት አደረብኝ። በእኔ እድሜ ውስጥ ያሉ ጎልማሳዎች አሉ። እነሱ ያስፈልጋቸውም ወይ መደምደሚያው ላይ ካስፈለግም አመጣዋለሁ። ለማንኛውም ወጣቱ ላይ ኢንላይፍመንት ላለሁ የባሪቾ ጸሐፊ ወድጃለሁ። እኔ ፍረከዋል ማን ሰዎች ነው እንደዚህ የምናውቀውና ህይወቱን ሙሉ ነው የሚያደርጉልን እንደዚህ አይነት ሰዎች። አሁን ሁላችንም ፈላሳብ ነው፣ ሁላችንም ሳይንቲስት ነው። ዓለም እንዴት ጎላንጆ እንደሚሆን ገምቱ። አታካች ነው የሚሆን እንደዚህ አይነት ሰዎች ዓለም እንዳዋዘዋታል። ሰማንያዎች ውስጥ ጓደኞቼ ሊትሬቸር ተምረው ነበር። አንድ ሶስት አራት ጓደኞቼ እና ንባብ ውስጥ ገቡ። ሁለተኛ ወይ ሶስተኛ ዓመት ላይ አሪፍ አነበቡ። የሚደንቅ አይነት ንባብ ነው፣ በጣም ቆንጆ ንባብ ነበር። እና አራቱም ፈላስፋ ሆኑ በአንድ ጊዜ። እና የሚያስፈልጉ መጽሐፍት ብለው ሁለት ሶስት መጽሐፍ መረጡ። እነዚህ መጽሐፍ አስፈላጊዎች ናቸው፣ ትውልድ እንዲያነባቸው መሆን አለበት። እነዚህ የተቀሩት መጽሐፍ በሙሉ ግን ተሰብስበው ይቃጠሉ አያስፈልጉ ምናምን ብለው የዋቃው መግለጫ አወጡ። ከእነዚህ ከአራት ፈላስፋዎች መካከል አንደኛው ጠፋ። ጠፋና ከሳምንት በኋላ ሲመጣ ጥርሱ ተቦርሾ ጸጉሩ ተስተካክሎ ቆንጆ ንጹህ ልብስ ለብሶ ምናምን መጣና ጓደኞችን ሲያገኛቸው ምናምን ካሉት አበልክ እንዳሉት አላበልኩም እያጠፍተን ልጆች በእናታችሁ ገር ጥበሱ ገር ጠብሼ አበቦቹ ምን እንደሚመስሉ አሳየችኛል። ይባርኩል አታደንቁም አታዩ ልባትሉ አንዳንዴ እይታዊት የሰጣቸው ሰዎች ያሳዩቸዋል። በሴት ዓለም ስታየው ማአት ማናየው ልብ ማንለውን ነገር አሪፍ አድርገው ወገግ አድርገው ያሳዩናል። አሁን መልህቅ ላይ ስለ ሴት ብዙ አወራሉ። መርከበኛ ነበር። ማአት ዓመት ከሴት ተለይቼ ኖሬያለሁ። ፖርት ስገባ ነው እነ ለተስጉ ማገኛቸው። ስለዚህ ወደቁጠላሁ አንበባለ ስለሴት ማሰብ አለ ስለሴት መዘመር አለ ስለሴት ማንቋጨት አለ የጎደለውን ለመሙላት በንባቡ ኋላ ለሽታለ ባቶች ይህንን መጽሐፍ ካለ ስለላፍ አላየ አይገባም። ይሄ ነገር ስለላፍ ውስጥ ግን ስትኖር የሴት ባሉ ይገባል። ከስጋ ፍላጎት ከምን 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 ጋር አብራህ በመኖሯ ብቻ ህይወት ሙሉ ይሆናል። እና እንደዛ ሲሉ ያን ነገር ልንገርሃው፣ ሴቶች በሌሉበት ዓለም ውስጥ እኔን አኑረኝ እኔን ያስቀድመኝ ያልኩት ዓለምን ሙሉ የሚያደርጉሉ እነሱ ናቸው። የጎደለውን ይሞሉልሃል፣ ያሳዩሃል፣ ይመሩሃል። ማአት ነው ጸጋው። እና እኔ እንደዛ ነው ማስበው። እና የባሪቹ አሁን ጸሐፊ ሴቶች ስጥ ወይ ከእነዚህ ልጆች ጋር ቢራ መጠጣው ጋር አንጎሌ እንደ ጉልቻ የሚግልበት ጊዜ አለ። ሳግና የሚይዘው ምለቀው ጠፍቶን ተወጥሬ ያለው መጨረሻ ላይ ላለ ምንሆንክ ሲሉ ለካ ፖሊሲ ሜከር አይደለሁ የለውበትም። እኔ አም ሲምፕል ፐርሰን የራሴን ህይወት መኖር ነው፣ ግን አልችልም። ምክንያቱም የእኔ ትውልድ በጠቅላላ ህይወቱን ያሳለፈው ስለ ሀገር እያሰበ ነው። ኢትዮጵያን ሴንተር አድርጎ ነው ያለፈው። እዚያው ዘመን ላይ ስንወጣ ዘር ኖረን፣ እዚያው ዘመን ላይ ስንወጣ ብሔረሰብ ኖረን፣ እዚያው ዘመን ላይ ስንወጣ ሃይማኖት ኖረን። ዋት ይበፋል ብዙ ምንትን አይለኝም። በተመቸ መንገድ መሄድ ነው፣ በተገለጸልን መንገድ መሄድ ነው። ለእኔ ድሮ በሄድኩት መንገድ መሄድ ነው። ሁሌም ኢትዮጵያ ነው ሴንተር አድርጌ የማስበው። በጣም ስሰፋ አፍሪካዊነት ይመስላል። ኦጉንጌ ዋቲያንጎ የሚባል ደራሲ አለ፣ ኬንያዊ ነው። የነ ቺሙያ አቺቤ የኔ ወለሽዩንካ አቻ ነው። አዲስ አበባ መጥቶ አግኝቼዋለሁ። ጣሊያን ካልቸራል አንድ ወርክሾፕ ላይ ስለ ቋንቋ አውርቶ በቋንቋችን መጽሐፋችን በጣም አድንቆ ነው የሄደው። እኔ በስዋሂሊ የጻፈ መሰለኝ፣ ጓደኞቼ ግን በኩኩዩ ነው የሚጽፈው ነው የሚሉት። እና ሴሱስ ነው የሚኖረው ኦጉንጌ ዋቲያንጎ በኩኩዩ ይጽፋል። ከተፈለገ ነው ወደ ዓለም ቋንቋ የሚያመጡት። አሜሪካን ውስጥ ያስተምራል። ጀምስ ኦጉንጌ ነበር
ጀምስ ጉንጊ የሚባል ኬንያ የለም ብለው ሲገጭቁት ነው ኦጉንጊ ዋትያንጎ ይሆን እና ኦጉንጊ ዋትያንጎ ምን ይላል? አይን አለን፣ አናይ ጆሮ አለን፣ አንሰማ እና ንባለን አንረዳም ይላል። ይህን የሚለው ኬንያንን ነው። ልባር ጉል እኛ አይን አለን፣ እናያለን፣ አናይ ጆሮ አለን፣ አንሰማ። አሁን ከትላንት ወዲያ ትላንት ማታ ኢንተርቪው ያደረጉት የፖለቲካ ሳይንስ ምሁር ነው። ምንድን ያለን ቆመ ቀረ ፖለቲካ ላይ ነን ያለ ነው። ፖዝ ያደረገ ፖለቲካ ላይ ያለ ነው። ባለፉት 27 ዓመታት የምናወራው ብሔር ብሔረሰብ ነው። ፖዝ ያደረገ አንድ ቆሙ ቀረ ላይ ነው የቆምን እና አናነብም። ከኬንያን ጋር ላነጻጽር፣ ኬንያን ያለው ጉንጊ አትያንጎ ከኬንያን ጋር ሳነጻጽር ኔሽን ኒውስ ጋዜጣ አላቸው። ሀፍ ሚሊዮን ነው የሚታተሙ። እኛ የፖለቲካ ልሳናችን አዲስ ዘመን ጋዜጣ፣ የግል ጋዜጣ፣ የሃይማኖት ልሳናት ተሰብስበው ሩብ ሚሊዮን አይሞሉ። እርግጠኛ መቶ ሺህ ገደማ ከሆኑ በጣም ብንች ነው። አናነብም። የሚያሳፍር ነው፣ የሚያስደነግጥ ነው። ከኛ ምሁራን መካከል ሪሳምፕል አንስተ ነው የምታሳየው። ከኛ ምሁራን መካከል አንዱ ዌስት አፍሪካ ውስጥ ይኖራል እና ናይጄሪያው ያነባል፣ ኢንተርኔትን ያያል። ምን ይላል? ወርልድ ምን እየተካሄደ ነው? ያስጨንቀዋል። ኢትዮጵያዊ ዶክተር ዝም ብሎ ተቀምጧል። ዶክተር ነኝ ብለኸኝ አልነበረም? ያው ሌላ ምንድን ነው የማታነበው? ትምህርቱን ቢረሳውም ኢትዮጵያ ውስጥ ዶክተር ነው። ትምህርት እንደሚያረጅ እንደሚሞት ፓቴበር አያውቅም። እና አናነብም፣ አንጠይቅም። ስለማንጠይቅ ቆሞ ቀር ፖለቲካ ውስጥ ህይወታችን በሙሉ እንዳክራለን። በርትራን ራስል የሚባል ጸሐፊ አለ፣ ፈላስፋ ነው። ምናልባትም ከሀምሳ ዓመት በ1950ዎች ውስጥ በህይወት ነበር። በዛን ጊዜ ጎረምሳ የነበሩት መንግስቱ ለማ እና አስፋው ዳምጤ ምናምን በአካል አግኝተውታል። በርትራን ራስል ፊሎሶፈር ነው፣ ፈላስፋ ነው። ምን ይላል? ሰዎች ማሰቡን አይወዱም፣ ከማሰብ መሞትን ይመርጣሉ። ይህንንም አያሌዎች አድርገውታል ይላል። ይሄ ሰውዬ እንግሊዛዊ ነው። ልብ አድርጉልኝ፣ የሚለው እንግሊዛዊን ነው። እኛ ጋር ቢመጣ ምንድን ነው የሚለው የሚለው ነገር ያብከነክነኛል፣ ብዙ እንዳስብ ያደርገኛል። እና ይሄን ነገር ሳብሰበስብ ጎበዝ ከሆኑ ኢንላይትንድ ሊሆኑ ከቻሉ ወጣቶች ላይ አንድ ነገር ዘርቼ መውጣት እና ወደሚቀጥለው የህይወት ምዕራፌ መሄድ አለብኝ ብዬ ስለማስብ ስለ አንዲት ወፍ ብቻ አወራላችኋለሁ። እዛ ያችን ወፍ ሞር ማንበብ የምትፈልጉ ከሆነ መልህቅ ውስጥ ሜን ካራክተሩ ለገርፌ እንዲጻፉ ደብዳቤ ውስጥ አለ። ወፏን ሞር ማወቅ ስሟን አሁን ስለምነግራችሁ ደግሞ ኢንተርኔት ስትገቡ ሞር ስለ እሷ ታውቃላችሁ። በዓለም ላይ ወደ 10,000 የአዋፍ ዝርያዎች አሉ። በዓለማችን ላይ ወደ 10,000 ይሄ በ25 ዓመት ንባብ ውስጥ ያጠራቀምኩት መረጃ ነው። ነገራችን ላይ ወደ 10,000 የአዋፍ ዝርያዎች አሉ። ከነዛ ውስጥ 830 ኢትዮጵያ ውስጥ ነው የሚኖሩት። ከ830 ኢንደሚክ ናቸው። ኢትዮጵያ ውስጥ የሚኖሩ ሆነው ስምንት መቶዎቹ ተጓዦች ናቸው። በነገራችን ላይ አሁን አንዷ እንግዲህ ተመልሳ ምታ ይሆናል። 29 ሆነው ነበር። አንዷ ኤርትራ የሆነ ነበር። አንዷ ኢንደሚክ ኤርትራ የሆነ ነበር። በኔ ንባ ሁን ተመልሳ ምታ ልጅ ተስፋ አደርጋለሁ መቀበል እና አዋፍ ላይፍ ስታደርጉት በጣም ኤክሳይትድ ነው። ጥንካሬያቸውን፣ ማስተዋላቸውን፣ ጥበባቸውን፣ ህይወትን የመዋጋት ብቃታቸው ምናምን ስል ሙዓት ነገር ነው የምታዩት። ከነዚህ ውስጥ እኔ ላወራችሁ የፈለግኩት ብላክ ፖል ስለምትባል ወፍ ነው። 20 ግራም ነው የምትመዝነው። አውራ ጣት የኔን አውራ ጣት ነው የምታክለው። በ25 ዓመታት ጊዜ ውስጥ እድሜ ለኢንተርኔት በቀደም ነው ፎቶግራፍ ሆነ ይ ባለፉት 25 ዓመታት ስለሷ ስፈልግ ነበር። ብላክ ፖል አላስካ ላይ ነው የምትኖረው፣ ኖርዝ ካናዳ ላይ ትኖርና በህይወቷ እቺ 20 ግራም የምትመዝን ወፍ ምንም አትጠራጠሩ 12,000 ኪሎ ሜትር ይርሊ ትበራለች። በየአመቱ 12,000 ኪሎ ሜትር የግድ ነው፣ አለበለዚያ መሞት አለ። ለምሳሌ ያህል አንድ ማንነቷን ያላወቅኩት ግን መኖሪያ ደቡብ አፍሪካ የሆነ ከተወሰነ ጊዜ በኋላ የመውለጃዋ ጊዜ ሲመጣ ባሌ ማውንቴንስን የምትመርጥ ወፍ አለች። አገሯ ከደቡብ አፍሪካ እስከ ምስራቅ አፍሪካ ነው ማለት ነው። እኛንን ከልለን ይሄ ሶማሌ ነው ይሄ ምናምን ነው አገሯ ነው። ልክ እዛ ስደርስ
ትጥላለች እንቁላሏ ባሌ ማውንቴን ላይ ትፈለፍላለች ትታቀፍ ምናምንና ልክ ለአቅመ በረራ ሲደርሱ ይዛቸው ወደ ደቡብ አፍሪካ ነው የምትሄደው። የብዙ አዋፍ ህይወት እንደዚህ ነው። ከቦታ ቦታ እነዚህ አሁን 28 ኢንደሚክ 29 ኢንደሚክ ናቸው ያልኳቸው ወፎች ከኢትዮጵያ ወጡ። ስምንቱ አዲስ አበባ ውስጥ ነው የሚኖሩት። አሁን በጥናት አልደረስኩበትም። እልፍ መጽሐፍ ነው ያነበብኩት። ምናልባት ሀፍሬ ደርዘን ወይ አንድ ደርዘን ገደማ ይሆናል ያነበብኩት መጽሐፍ። እገጣጥማቸዋለሁ በሄድ እና አሁን ብላክቦል ላይ ንምጣ። ሀግራም ነው የምትመዝነው የምትኖረው ኖርስ ካናዳ ላይ ነው። በአመት ውስጥ ሁሉ ጊዜ 12000 ኪሎ ሜትር በራ ብራዚል መድረስ አለባት። አለበለዚያ ህይወት ጉዞ ይቋረጣል። የዘር ማንዘሯ ሂደት ይጨነግፋል። ዘርቶ መቃም ወልዶ መሳም አባባል ከልቶ የማይባልላት ይሆናል። ስለዚህ 12000 ኪሎ ሜትር መብራር አለባት። ትነሳና ከካናዳ በከኖርዝ ፓርት ወደ ሃሊፋክስ የሚሉት ኤሪያ ድረስ 5000 ኪሎ ሜትር በራ ትመጣለች። ከዛ 20 ግራም ውስጥ በላበሉት በፍትጊያ በሉት የማዕት ኢነርጂ ነው የሚቃጠለው አይደል? ያ ይሆንና መታ ታርፋለች። ከዛ ውስጥ ሚሶስትም 4 ግራም ታይጎል ላይ ቀረ። ከዛ 15 ቀን ዘመን ቆይታ አለባት። ትበላለች፣ ትጠጣለች፣ ሪላክስ ታደርጋለች። ለከ 15ኛው ቀን ላይ የሚነሳ ማዕበል አለ። ልባሩሉ ማዕበል ምን ያህል አሳራችንን እንደነሳይ በፈጠረን የሚያስተላው ነው። መርከበኛ ስለነበር ቋቃለው ማአት ጊዜ ወደ ኖርዝ ፓርት ኦፍ ኢትዮጵያ ከምጽዋ ወደ ራስ ካሳ በመንጠስበት ጊዜ ግብሎ ሲዋው ሲያለብሰን ግልግል እላለኝ። በቃ መስመጥ ነው ከዚህ በኋላ እንደገና ባህሩ ይጠፋታል። ጥፋትና እንደገና ባህሩ ደረት ላይ ከትንሽ ይሄ 72 ሰዓታት የሚፈጅ ጉዞ ነው ከምጽዋ እስከ ራስ ዱሜራ ድረስ ራስ ካሳ ድረስ ራስ ዱሜራ ተምታታብ ዛቱ ከራስ ካሳ እስከ ራስ ዱሜራ 1852 ኪሎ ሜትር ከበር ካረጉት መርከበኞች መካከል አንዱ ነኝ። እንቀስፍ ነበር። ኖርዝ ቀላል ነው። ሳውዝ ግን በጣም ፈታኝ ነው። እያንዳንዷ ቅድም እንዳልኳችሁ እየፈረጥን አሳራችን እንዲያለ 72 ኪሎ ሜትር 72 ሰዓታት ቀስፈን ስንመለስ ስንመዘን ክብደታችን ይቀንሳል። አካላችን ገርጥቷል። የገዛ ጠረናችን ይከረፋል። እንደዛ አይነት ማዕበል ነው እንግዲህ። ማዕበል ምን ያህል ከባድ እንደሆነ ገምቱ። ብላክ ፖል ግን ልክ ማዕበሉ ሲነሳ እላውላ ነው የላጉብ ምትል ላላጉብ ትላለች። ወደ 3000 ምናምን ኪሎ ሜትር ማዕበሉ ይዟት ይሄዳል። ኮንትሮል ታደርጋለች። አይኗ ላይ የተገጠመላት ማግኔት አለ። ቀን በፀሐይ ለሊት በከዋክብት በጨረቃ ጉዞዋን ታቋለች። በምንም ተአምር ማዕበሉ ሺ ጊዜ ያያል ቢሆንም የብራዚል ጉዞዋን የሚያስተጓጉል መሆን የለበትም። የምታደርገው ሰረቅለዋል። አስራ ምናምን ወደ 2300 ኪሎ ሜትር ከሄደች በኋላ ልክ ከታች እነ በርሙዳ ትራያንግል መታየት ሲጀምሩ በክንፏ ተጠቅማ በሚያስፈልጉ አቅጣጫ ትዞርና ወደ ብራዚል ጉዞዋን ትጀምራለች። ማረፍ የሚባል ነገር የለም። ሶስት ቀን ሶስት ለሊት ነው የሚፈጀው። ልረፍስ ብትል ምን ሆንታል? ከስራ ያለው አትላንቲክ ውቅያኖስ ማረፍ የሚባል ነገር የለም። መብላት የሚባል ነገር የለም። መጠጣት የሚባል የለም። ባለፈው ጊዜ እንደነገርኳቸው 15 ቀን አገግማለች። ስለዚህ በቂ ጉልበት አላት ትልና ብራዚል ትደርሳለች። 12000 ኪሎ ሜትሩ ይጠናቀቃል። ይሄ ይርሊ የምታደርገው ነው። እንደገና ደግሞ ከዛ ወደ ሃሊፋክስ እና ወደ ካናዳ ኖርት ፓርት ኦፍ ዩናይትድ ስቴትስ የምትመጣበት ጊዜ አለ። እንግዲህ ሀግራ የምትመዝን ወፍ ናት። እንዴት ነው እንደዚህ አስተዋይ ጥበበኛ ብቅት ያለች ፍጥረት ያደረጋል? ሰውን ይዩት። ዋለ ህፃናት አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ዩኒቨርሲቲ፣ ከዛ በኋላ ማየ እያለ ተመልሶ ይመጣል። ኢንዲፔንደንት እንዲሆን ነው አለም የፈጠረችው። ምንድን ነው የሚነጥቀን ብላችሁ ማሰብ መቻል አለባችሁ። ሪሊጃችን ነው፣ ባህላዊነታችን ነው፣ ባህላችን ነው። ወደላችሁን ጠላችሁ ራሳችሁን አስቸኳይ ስብሰባ ጠርታችሁ ተገንጥላችሁ ህይወትን በአግባቡ ኑሯችሁ ዘርታችሁ ቁማችሁ ወልዳችሁ ስማችሁ የምታልፉበት ሁኔታ መፍጠር መቻል አለባችሁ። ባሪያ እያደረገን ያለ አለ
ፖለቲካው ጮባል አጥሩ በግድስ ለብየረሰብ ታስባል ማህበረሰቡ ጮባል ቴሌቪዥኑ ምናምን ሲጮብ ሳቶ ድበግድ ልክ ያገር ልጅ ያን ስለመሲ ታስባል ስለሩ ክርስቲያኑ ሮናልዶ ታስባል ዋቴቨር ዋቴቨር ይው አት ኮተት ነው ካቡን ያለው እንደ ፕላትፎርም ኢንዲፔንደንት ለሞ እንደ ፕላትፎርም ራሳችን ለሞ አንዳንድ እነዚህ ጽሁፎች መቀነስ አለብን ቴሌቪዥን ዘግቼ ጸጥ ባለ ሁኔታ 24 ሰዓት 72 ሰዓታት እንቆይበት ጊዜ ለኤክሰርሳይዝ አደርጋለሁ በጸጥታ ውስጥ መቆየት ምክንያቱም ውስጤን የሚያሸብረኝ ምንም ነገር የለም የሰው ደም ላብ እንባ ነክቻለሁ ስለዚህ ጸጥታው እኔ ላውቀኝ ጸጥ ባላትን ሲወሱ ቆይና ስለ ራሴ ስለ ቤተሰብ ስለ ልጆቼ ስለ ሀገሬ ማስባለሁ ምንድነው ጽፍላሽ ለነዚህ ወጣቶች ላይፍ እንደሚሆኑት ብዬ እቆዝማለሁ ዲፈረንት አንግል ለማየት ሞክራለሁና ብላክ ሆልን በቅጡ እንድታነቧትና ዲፈረንት አንግል ልታውፈልጋለሁ እርግጠኛ ነኝ ተነስተት ገቡ ታገኛታላችሁ ሞሪ ነግሯችኋል በርስ ላይፍ ላይ እኔ በደንብ ነው ያነበብኩት ይሄንን ነው ለወጣቶች ማለት እንፈልገው መገለጥን ራሁን መቻል ጽናት ችግርና ችግርን ተቋቁሞ መጪው ጊዜ ላይ መድረስ ከብላክ ሆል ማራለ ለንደን ያው ጎልማሶች ታይንዘ ቢል ነው ማወራላችሁ ታይንዘ ቢል ይሄን ዓለም ትልቅ ሆቴል አርጋችሁት እዛ ሆቴል ቤት እንደፈለክ እንድትዝናና ተፈቅዶልሃል ተፈቅዶልሻል መብላት መጠጣት የምትወዳት ልጅ አለች የምትወጂው ልጅ አለ እንደፈለክ ነው እንደፈለክ ነው ፈልግ ሞደርን የተባለውን ጃኩዙን ታረጋለህ ራስ ቤቱን ስገባለህ ከምትወዳ ልጅ ጋር ትንፋሽ ጋር ትሳሳዋለህ በነገራችን ላይ ጸጋይ ገብረ መድን ሼክስፒር ሲገልጸው ምን ይላል የተሟላ ሳቅ ነው ሼክስፒር በ52 ዓመቱ ነው የሞተው በእንግዲህ ብዙ ጊዜ ጸሐፊዎቹ እንደሚሉት በእንግሊዝ ግዛት ላይ ፀሐይ አይጠልቅም ነበረ በእንግሊዝ በአሁኑ በሼክስፒር በር ላይ ነው ፀሐይ ያልጠለቀው የጻፋቸውን ቲያትሮች እድሜ ለጸጋይ አይተናቸዋል አንብበናል ምን ይለዋል ጸጋይ የተሟላ ሳቅ ለመሳቅ በቂ እድሜ አይደለም ነው የሚለው በሼክስፒርን ሲገልጸው 52 ዓመት በቂ አይደለም ከምትወዳ ልጅ ጋር ስለዚህ ተፈቅዶላችኋል እንዲህ አይነት ፍስሐ ውስጥ እንድትኖሩ የፈለጋችሁትን ማድረግ ትችላላችሁ በማንኛውም ሰዓት ላይ ግን ቢል ስትሉ ይመጣል ወይተሩ ነጭ ጓንት ለብሷል ነጭ ለነጭ ለብሷል ነጭ ጓንት አድርጓል ዝቅ አድርጎ ቢሉን ሲያሳያችሁ pay your life ነው የሚለው ያስተናገራችሁ ሳቅላይ ነው ባለሁት የቤቱ እግዚአብሔር ነው ስለዚህ እንደሌለት ጎልማሶች ደስ ባላችሁ ህይወታችሁን ክፈሉ ወጣቶቹ ግን እንደ ብላክ ሆል እንድትሆኑ አቅጣጫው መጠቆም ወዳለኝ